በአሜሪካ የሚገኘው World Peace Foundation ዋና ዳይሬክተር አሌክስ ዲዋል በዚህ ጦርነት ህወሓት 200 ሺህ ታጣቂ እንዳሰለፈ አስታውቋል። ይህ 200 ሺህ የሚሆን የህወሓት ወታደር ለሶስተኛ ጊዜ ወረራ ለመፈጸም ጦሩን ወርውሮ ግፋበለው ያለ ስክሮቢት ድረስ መምጣት ተችሎት ነበር። ህወሓት ራያና ቆቦ ሮቢትን የተቆጣጠረ ሰሞንም ማንም ኃይል ሊያስቆመን አይችልም ከፈለግንም ባጭር ጊዜ አዲስ አበባን ገባለን ይላል ሲደነፋ ቆይቷል። የፉከራው ግን ከንቶ ሆኖበት ካሰለፈው 200 ሺህ ወታደር ውስጥ ብዙ ወታደሩን አጥቶ ሽንፈት ተከናንቧል። አሁን ደግሞ የቀረው የህወሓት ኃይል ፍርክስክስ ወጥቶ እየተበታተነ ነው። በራያ ግንባር ካላማጣ ወደ መሆኒ ገረብ አገዋ አካባቢ የነበረው የህወሓት ኃይል ተስፋ በመቁረጡ አንዋጋም ብሎ አሻፈረኝ ማለቱ ተሰምቷል። ታጣቂው ፈርሶ ወደ ማህበረሰቡ እየተቀላቀለ እንደሚገኝ ጭምር ሰምተናል። ነገር ግን በታጣቂ የተከዳው የህወሓት ኃይል ቀሪውን በማሰባሰብ ታጣቂውን ለማሰንበት የውሸት ድለላውን ለመጀመር ቀሪ ተስፋውን እየሞከረ ነው ተብሏል። የህወሓት ኃይል በዚህ መልኩ እየተበታተነ የሚገኝ ሲሆን የሀገር መከላከያ ሰራዊት ድሉን በማስቀጠል በስልታዊ መንገድ ወደፊት በዝምታ እየገሰገሰ ነው። ጀግናው የሀገር መከላከያ ሰራዊት ወደ ትግራይ ከገባ በኋላ የህወሓት ሰዎችና የቀድሞ የብልጽግና ፓርቲ አባል የነበሩ አፍቃሪ ህወሓታውያን መከላከያ ወደ ትግራይ መግባት የለበትም እያሉ ነው። ህወሓትን ተቋሚ መሳይ የህወሓት ደጋፊዎች መከላከያ ለምን አይግባ ሲሉ የሰጡት አስተያየት በነገሩ ፈገግ የሚያስብል ሆኗል። የሀገር መከላከያ ሰራዊት ፈጽሞ ወደ ትግራይ መግባት የለበትም ካሉት መካከል አቶ አብርሃ ደስታ ተጠቃሽ ሰው ናቸው። እኚህ ሰው መከላከያ ወደ ትግራይ መግባት የለበትም ሲሉ በቀዳሚ ምክንያትነት ያቀረቡት የሀገር መከላከያ ሰራዊት ከኤርትራ ኃይል ጋር ጥምረት ስለፈጠረና ኤርትራ ጠላት ሀገር ስለሆነች፣ ሁለተኛ የኢትዮጵያ መንግስት ትግራይን ለመቆጣጠር ውክልና ስለሌለው ነው ብለዋል። በፒፒ ወይንም በብልጽግና ፓርቲ ውስጥ የሚመራው የኢትዮጵያ መንግስት በመዋቅሩም በሰው ኃይሉም በስነ ልቦናውም ትግራይን አይወክልም የሚል ምክንያት ነው እርሳቸው ያቀረቡት። በሶስተኝነት ደግሞ ህወሓት ለትግራይ ህዝብ ዘብ የቆመ ነው ብለዋል። ህወሓት ለትግራይ ህዝብ ደህንነት ዘብ የቆመ ነው ሲሉ አቶ አብርሃ ደስታ የሰጡትን አስተያየት በማስከተል ተመሳሳይ ጥያቄ የሚያቀርቡ አሉ። የምደግፈው ህወሓት ራሱ በባለፈው ዓመት ከ300 ሺህ በላይ ሰራዊት አልቆብኛል ብሎ አሁንም ህዝቡን እያስጨረሰ ነው። ህዝቡን በጦርነት የሚያስፈጀው ህወሓት ነው ለትግራይ ህዝብ ደህንነት ቆማል የሚባለው ወይ በሚል ፖለቲከኛውን የሚሞግቱ አሉ። ይህ የአቶ አብርሃ ደስታ ሰሞንኛ አስተያየት ግን እርሳቸው ቀድመው ሲሰጡት ከነበረው አስተያየት በመጠኑ ለየት ብሏል። አቶ አብርሃ ደስታ አሁን ኑሯቸውን በአውሮፓ እንዳደረጉ እየተነገረ ነው። ካልተረጋገጡ ምንጮች በተሰማ ወሬ ሰውየው ወደ ኔዘርላንድስ ማምራታቸው እየተዘገበ ነው። እኚህ ሰው በሕግ ሊጠየቁ ይገባል የሚለው ድምፅ በርክቶ እየተሰማ ነው። ግለሰቡ መከላከያን እንደ ጠላት በማየት ጥምር ጦሩን በጠላትነት እያቀረቡ ስለሆነም ልክ እንደ አብርሃ ደስታ የውጭ ኃይላትም ህወሓትን ለማዳን መከላከያን ለመውቀስ ወደ ኋላ አላሉም። እንደነ አሜሪካ አይነት ያሉ ሀገራት ኢትዮጵያ ለጦርነቱ ከኢራን ድሮን በመቀበል ጦርነቱ ላይ የኢራን ሰራሽ ድሮኖችን ተጠቅማለች እያሉ ነው። አሜሪካ በዚህ ብቻ አልቆመችም። ሰሞኑን በኢትዮጵያ ላይ ከፍተኛ የሆነ ዘመቻዋን ከፍታለች። ከባድ የሚባል ማዕቀብ በኢትዮጵያ ላይ እጥላለሁ እያለች ነው። መከላከያና ጥምር ጦሩ ግን ውሾች ይጮኋሉ፣ ግመሎቹ መንገዳቸው ላይ ያተኩራሉ እንደተባለው ብሂል ስራቸውን እየከወኑ ነው። ይህ ጦርነት እንዴት ሊቋጭ ይችላል? መንግስት በአፋጣኝ መውሰድ ያለበትስ እርምጃ ምንድን ነው? ሰሞንኛው የምዕራባውያኑን ጦርነት ተኩስ አቁም ዛቻስ ምን አንድምታ አለው? ቀጥለን እንመለከተዋለን። የኢትዮጵያ መንግስት በሁሉም አቅጣጫዎች የበላይነቱን በያዘበት በዚህ ወቅት የተባበሩት መንግስታት ድርጅት፣ የአፍሪካ ህብረት፣ የአውሮፓ ህብረት፣ አሜሪካና አጋሮቿ በሰሜን ኢትዮጵያ የሚካሄደው ጦርነት በአስቸኳይ እንዲቆም እየጠየቁ ነው። ጦርነቱ በሰላም ብቻ ነው ሊፈታ የሚችለው ሲሉ የሚደመጡት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዥ ተፋላሚዎቹ የአፍሪካ ህብረት ወደሚመራው ድርድር እንዲመለሱ ጠይቀዋል። የአፍሪካ ህብረት ኮሚሽነር ሙሳ ፋቂ ማህማት ይህንን የሚደግፍ መግለጫ ያወጡ ሲሆን ያለ ቅድመ ሁኔታ በአስቸኳይ የተኩስ አቁም ተደርጎ የሰብአዊ ረድኤት አቅርቦት እንዲጀመር ጠይቀዋል። የቱርክ መንግስት የአፍሪካ ህብረት መራሹ ድርድር ብቸኛው የጦርነቱ መቋጫ መሆኑን ገልጧል። የአሜሪካ ዓለም አቀፍ የልማትና ተራድኦ ድርጅት ዩኤስኤድ ኃላፊ ሳማንታ ፓወር፣ ሌሎችም ከፍተኛ የአሜሪካ ባለሥልጣናትና ፖለቲከኞች ጦርነቱን አስመልክቶ አስተያየት እየሰጡ ነው።
ከአሜሪካ የውጭ ግንኙነት ኃላፊ አንቶኒ ብሊንከን ጀምሮ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሃመር ጦርነቱ እንዲቆም እየጠየቁ ነው። የአሜሪካ የህዝብ ተወካዮች ምክር ቤት የውጭ ግንኙነት ኮሚቴ ሰብሳቢ ግሪጎሪ ሚኪስ፣ የሴኔቱ የውጭ ግንኙነት ኮሚቴ ሰብሳቢ ሴናተር ቦብ ሜንዴዝ ከጦርነቱ መቆም ባለፈ በኤርትራና በኢትዮጵያ ላይ ጠንካራ ማዕቀብ እንዲጣል እየወተወቱ ነው። አሜሪካ በዚህ ብቻ ሳይሆን ከእንግሊዝ፣ ከአውስትራሊያ፣ ከዴንማርክ፣ ከጀርመንና ከኔዘርላንድስ በጋራ በመሆን ጦርነቱን ለማስቆም የሚረዳ ግፊት እያደረገች ነው። የአውሮፓ ህብረትም ይህን ጫና የማድረግ እርምጃ የተቀላቀለ ሲሆን የህብረቱ የውጭ ግንኙነት ፖሊሲ ኃላፊ ጆሴፍ ቦሬል ጠንካራ መግለጫዎችን በተከታታይነት እያሰሙ ነው። ከዚህ ጎን ለጎን የተባበሩት መንግስታት ድርጅት የሰብአዊ ረዴት ማስተባበሪያ ጽህፈት ቤት ኦቻ፣ የዓለም የምግብ ፕሮግራም WFP እና ሌሎች የሰብአዊ ረዴት ተቋማት ጦርነቱ በአስቸኳይ እንዲቆም እየጠየቁ ነው። ካናዳና ኖርዌይን ጨምሮ በየአቅጣጫው ጦርነቱ ይቁም የሚለው ግፊት ጨምሯል። ጦርነቱ እንዴት እንደሚቋጭ የሚያረጋግጥ መረጃ ማግኘት አልተቻለም። ጦርነቱ በአስቸኳይ ቆሞ ድርድርና ሰላማዊ መፍትሄ እንዲጀመር የሚወተውተው ኃይል በዝቷል። ይሁን እንጂ ድርድሩ ዳግም መመለስ ስለሚችልበት እድል ማንም ማረጋገጫ የሚሰጥ የለም። የህወሓት ኃይላት አስቸኳይ የተኩስ አቁም እንዲደረግ ዝግጁ መሆናቸውን አስታውቀዋል። ግጭቱ በአስቸኳይ ቆሞ የኢትዮጵያም ሆነ የኤርትራ ሰራዊት ከትግራይ ክልል ከወጡ ድርድሩን ለመጀመር ዝግጁ ነን ብለዋል። ይህ በምዕራባውያን የሚዲያ ተቋማት በመንግስታት ጭምር እየተወደሰ ነው። የህወሓት አቋም ግን መንግስት ከያዘው ጋር የሚታረቅ መሆኑን የሚያጠራጥር በርካቶችን ነው። መንግስት ሰኞ ጥቅምት 7 ቀን 2015 ዓመተ ምህረት ይፋ ባደረገው መግለጫው በትግራይ የሚገኙ የፌዴራል ተቋማትን መከላከያ ተቆጣጥሮ እንደሚቆይ አስታውቋል። የኢትዮጵያ ሉዓላዊነትና የግዛት አንድነት እንደግፋለን ሲሉ የቆዩት ምዕራባውያኑ ህወሓትን ደግፈው የኢትዮጵያ ጥምር ጦር ከትግራይ ካልወጣ የሚል አቋም ያንጸባርቃሉ። የኢትዮጵያ ሉዓላዊነትና የግዛት አንድነት እንደግፋለን ሲሉ የቆዩት ምዕራባውያኑ ህወሓትን ደግፈው የኢትዮጵያ ጥምር ጦር ከትግራይ ካልወጣ የሚል አቋም ያንጸባርቃሉ ወይንስ ሲሉት እንደቆዩት የኢትዮጵያ ሉዓላዊነትና የግዛት አንድነት እናከብራለን በሚለው አቋማቸው ይጸናሉ የሚለው ጥያቄ በምላሹ በጉጉት እየተጠበቀ ነው። መንግስት በኢትዮጵያ ሉዓላዊ ግዛት ሰላምና ጸጥታ የማስከበር ህጋዊ መብቱን ተጠቅሞ ወደ ትግራይ ክልል መግባቱን አስታውቋል። መንግስት ትናንቱን ባወጣው መግለጫ እንደ ሽረ፣ አላማጣና ኮረምን የመሳሰሉ ከተሞች በመከላከያ ሰራዊት ስር መግባታቸውን አረጋግጧል። ይህ የመከላከያ ግስጋሴ በምዕራባውያኑ ተከታታይ መግለጫ ዲፕሎማሲያዊ ጫናና ግፊት ይገታ ይሆን ወይንስ ሌላኛው ይከተላል የሚለው ጥያቄ አነጋጋሪነቱ ቀጥሏል። ጫናው የመከላከያ ግስጋሴ ማስቆም ብቻ ሳይሆን የህወሓትን የመጨረሻ አስተንፋስ ይታደግ ይሆን የሚለውም በሰፊው የሚጠበቅ ነው። በአዲስ አበባ ዩኒቨርሲቲ የአፍሪካና የእስያ ጥናት ተቋም ተመራማሪ ሳሙኤል ተፈራ ረዳት ፕሮፌሰር ናቸው። ጦርነቱ አሁን ከህወሓት ቁጥጥር ውጪ መውጣቱን ተናግረዋል። የህወሓት እጅ መስጠትም ሆነ አለመስጠት፣ ለመደራደር ዝግጁ መሆንም አለመሆን የጦርነቱን ገጽታ አይቀይረውም ባይ ናቸው። በእርሳቸው እምነት የምዕራባውያኑ ጫናና ግፊትም ቢሆን የጦርነቱን የኃይል ሚዛን ፈጽሞ አይቀይረውም። ወደ ድርድር ቢመጣ መልካም ነበር፣ ነገር ግን ለመደራደር ተደራዳሪዎች አንዳቸው በሌላኛቸው እጅ ላይ የሚፈልጉት ነገር መኖር አለበት ብለዋል። በህወሓት እጅ መንግሥት የሚፈልገው ነገር ያለ አይመስልም ይላሉ ረዳት ፕሮፌሰሩ። ያኔን ቆቦን በያዙ ወቅት ከዚያም በፊት ቢሆን ኖሮ ድርድር መባሉ ትርጉም ይሰጥ ነበር። አሁን ግን ሁሉም ነገር አልቆ በተከበቡበት ሁኔታ እንደራደር ማለቱ ትርጉም የለውም ብለዋል ተመራማሪው። የደቡብ አፍሪካው ድርድር ሊካሄድ ነበር በተባለበት ወቅት የህወሓት ደጋፊ ናቸው የሚባሉት ሄርማን ኮን ጻፎት የተባለውን ያስታወሱት ረዳት ፕሮፌሰሩ ህወሓቶች ያኔም ከድርድሩ ሊያገኙት የሚችሉት ሰላማዊ መውጫ መንገድ ነው ብለው ነበር በማለት ጠቅሰዋል። ከዚህ በመነሳት ድርድሩ ምን ሰጥቶ ለመቀበል ነው የሚደረገው በማለት የሚጠይቁት ተመራማሪው የጦርነቱ ሚዛን ፍጹም ወደ መንግስት ያጋደለና የጨዋታውንም ህግ የሚወስነው እርሱ መሆኑን ያሰምሩበታል። የጦርነቱን ሂደት በቅርበት የሚከታተሉት በሱዳን የቀድሞ የዩኤንዲፒ ባልደረባና የወልቃይት የማንነት ጥያቄ ተሟጋች አቶ ተስፎ የሺወንድም በበኩላቸው ህወሓቶች ከእንግዲህ ወዲያ በማድረግ የሚያቆሙት ኃይል እንደሌለ ይናገራሉ። ህወሓቶች ከእንግዲህ ውጊያ በማድረግ የሚያቆሙት ኃይል የለም ብለዋል። የኢትዮጵያ ጦር በሁሉም ግንባር እየገሰገሰ ነው። የመልቀም ስራ እንጂ የቀረው ሊያቆሙት አይችሉም። የጦር አገባቡም ያለፈውን ስህተት በማይደግም መንገድ እንደቀጠለ ነው ብለዋል።
ጦሩ ከራሱ ኮሾሮ ብስኩት ጀምሮ ለህዝቡ ድጋፍ እየሰጠ ነው። ከየከተማው ወጥቶ የነበረው ህዝብ መመለስ ጀምሯል። ህዋትን የሚቃወሙ ሰው እየበረከተ ነው ሲሉ አስተያየታቸውን ሰጥተዋል። ትናንቱን ጥቅምት 8 ቀን 2015 ዓመተ ምህረት በወጣው መግለጫ መከላከያ በተቆጣጠራቸው አካባቢዎች አስቸኳይ የረዴት አቅርቦት እንደሚጀምር መንግስት አስታውቋል። የመንግስት መግለጫ ያይዘውም በተያዙ ቦታዎች መሰረታዊ አገልግሎት ለመጀመር መታቀዱን ጠቃቅሷል። ጦርነቱ በሁለቱም ወገን ቀላል የማይባል ጉዳት እንደሚያደርስ ያመለክቱት ረዳት ፕሮፌሰር ሳሙኤል በጥቂት ጊዜ ውስጥ ህዝቡ ህዋትን ሲቃወም በቃን ሲልን ሰማይ ሆናል ሲሉ ተናግረዋል። ይህን ደጋፊ ሐሳብ ያንጸባረቁት አቶ ተስፎ በህዋት ላይ ህዝባዊ ቢተኝነት መጠናከሩን አመልክተዋል። የጦርነቱ ሂደት ይህ እንደሆነ ቢነገርም ምዕራባውያኑ ግን ጫናቸውን መቀጠላቸውን የሚታየው ይህን በተመለከተም የተጠየቁት አስተያየት ሰጪዎቹ ግን የምዕራባውያኑ ጫና ህዋትን ከሽንፈት የመታደግ አቅም የለውም ብለዋል። የጦርነቱ ትኩሳት እየጨመረ ሲመጣ ምዕራባውያኑ ጩኸታቸው መጨመራቸው የተለመደ ጉዳይ ነው የሚሉት ረዳት ፕሮፌሰር ሳሙኤል የደግሞ ህዋትን የመታደግ ብቻ ሳይሆን በኢትዮጵያ መንግስት ለውጥ የማድረግ ፕሮጀክታቸው አንደኛው አካል ነው ብለዋል። ምዕራባውያኑ በኢትዮጵያ የነርሱን አቋም የሚያስፈጽም መንግስት እንዲቀመጥ መፈልጋቸው የአደባባይ ሚስጥር ነው። ምዕራባውያኑ ከዲፕሎማሲ ከሚዲያና ከፖለቲካ ጫና ባለፈ በቀጥታ ጣልቃ ገብተው ህዋትን ከሽንፈት ሊታደጉ የሚችሉበትም ሆነ የጦርነቱ ሚዛን የሚቀየርበት እድል የለውም ብለዋል። ምዕራባውያኑ ለማድረግ የሚፈልጉት ጫና የኢትዮጵያን ችግር ከማባባስ ባለፈ የፈጠረው በጎ ተጽዕኖ አለመኖሩን ነው በብዙዎች የሚነገረው። ከሰሞኑ በባህር ዳር ከተማ ለሶስት ቀናት በተካሄደው የጣና ፎረም ላይ ይኸው ስሜት ተንጸባርቋል። በተለይ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝና የአሜሪካ የአፍሪቃ ቀንድ ልዩ መልእክተኛው ማይክ ሀመር በተነጋገሩበት የፓናል ውይይት ላይ የምዕራባውያንን ጫናና ጣልቃ ገብነት ላለፉት 40ና 50 ዓመታት በአፍሪቃም ሆነ በኢትዮጵያ መጣው አንዳች በጎ ለውጥ አለመኖሩን አቶ ኃይለማርያም ደሳለኝ ለማይክ ሀመር በቀጥታ ተናግረዋል። የአፍሪቃ ችግር በአፍሪቃዊ መፍትሄዎች መፈታት ይችላል የሚለው ብሂል ጎልቶ እየተደመጠ ባለበት በዚህ ወቅት የኢትዮጵያ መንግሥት የአፍሪቃ ኅብረት ያደራድርን የሚለውን አቋሙን አልቀየረውም። ጠቅላይ ሚኒስትር አብይ አህመድ የደህንነት አማካሪ ሬድዋን ሁሴን የአፍሪቃ ኅብረት የድርድሩን ቀን እስኪያሳውቀን እየጠበቅን ነው ብለዋል። የመንግሥትን የድርድር ፍላጎትም አመላክተዋል ተብሏል። አሁን ለትግራይም ሆነ ለመላ ኢትዮጵያ የሚበጀው ሰላም እንደሆነ ብዙዎች ይስማማሉ። ጦርነቱ በአስቸኳይ ካልቆመ ኢትዮጵያ አደጋ ውስጥ እንደምትወድቅ የሚናገሩ እየበረከቱ ነው። ህወሓትም ሆነ መንግሥት ጦርነቱን በሰላም ለመቋጨት ያላቸውን ቁርጠኝነት የሚጠራጠሩም በዚያኑ ያህል ብዙዎች ናቸው። መገኛቸውን በጋና አክራ ያደረጉት የሰላምና ደህንነት ባለሙያው አዲብ ሳኒ ሁለቱ ኃይላት ማለትም መንግሥትም ሆነ ህወሓት ለሰላም ቁርጠኛ እስካልሆኑ ድረስ 10,000 ጊዜ ስለ ሰላም ቢወራ በኢትዮጵያ ሰላም ሊመጣ አይችልም ብለዋል። ይህንንም ለጀርመን ድምፅ ዶች ቨለ የእንግሊዘኛው አገልግሎት ተናግረዋል። አሜሪካ፣ የአውሮፓ ህብረትም ሆነ የተባበሩት መንግስታት ድርጅት በዩክሬን እንዳደረጉት ለኢትዮጵያም ትኩረት ሰጥተው ግፊት እንዲያሳርፉ ጠይቀዋል። ለሁሉም ጥሩ ሰላም ነው የሚሉት የአዲስ አበባ ዩኒቨርሲቲው ረዳት ፕሮፌሰር ሳሙኤል ግን ሰላም ሁልጊዜ በምዕራባውያን ጫና በድርድር ብቻ ይገኛል ማለት አይደለም ብለዋል። ልለው ባልፈልግም ጦርነቱን በአስቸኳይ መቋጨትና በየትኛውም መንገድ ሰላምን የማስፈን መንግሥት ኃላፊነት አለበት ሲሉ የገለጹት ምሁሩ ዲፕሎማሲያዊ ጫናውን ለመቋቋም ከዚህ ጎን ለጎን ከባድ ትግል የሚያስፈልገው ነው ብለዋል። በሌላ በኩል ኢትዮጵያ ሉዓላዊ ሀገር እንደመሆኗ መጠን በሰብአዊነትና ሰላም በማስፈን ስም በውስጥ ጉዳዩዋ ጣልቃ ለመግባት የሚደረጉ የምዕራባውያን ሙከራዎች ተቀባይነት እንደሌላቸው ብዙዎች በማኅበራዊ ትስስር ገጻቸው አቋማቸውን በግልጽ እያሳወቁ ነው። ቀደም ሲል የሰማችሁትን ትንታኔ ሪፖርተር ጋዜጣን አጣቅሰን የቢቢሲን ተከታታይ ጽሑፎች ተመልክተን ከወታደራዊ ምንጮቻችን ያገኘውን መረጃ አካተን አስደምጠናችኋል። አብራችሁን ስለነበራችሁ እናመሰግናለን።